ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላ የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ጥቅምት 15 ቀን 2010 ዓ.ም ዕለተ ረቡዕ ነው። ቀጥሎ የዛሬ ዝግጅታችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ከዚያም በቅርቡ በውጪ ባለው በፓትሪያርክ አቡነ መርቆሬዎስ በሚመራው ሲኖዶስና አገር ውስጥ ባለው በአቡነ ማቲያስ ሲኖዶስ መካከል እርቅ ይደረግ ዘንድ እየተሰራ ያለ ስራ መኖሩን ሰምተን ይህንኑ ተከትሎ አዲሱ ጠቅላይ ሚኒስትር አብይ አህመድ ፓትሪያርክ አቡነ ማቲያስን በጽህፈት ቤታቸው ማነጋገር ካህናቱ ይታረቁ ዘንድ ድጋፍ እንደሚሰጡ አንድ ዜና ደረሰ። ይህንንም እንዲያስረዱን ባለፈው ሳምንት አንድ አባት አነጋገር